ሰላም ለእናንተ ይሁን የተወደዳችሁ የጂሰስ ወንደርፉል ቸርች ቤተሰቦች በተለያየ ሶሻል ሚዲያ ሁሌም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። እስካሁን የነበረው የዩቲዩብ አካውንታችን ፕሮፌት እስራኤል ዳንሳን ቻናላችንን ሰብስክራይብ በማድረግ ሁሌም የምንለቃቸውን ቪዲዮዎች በጉጉት ለምትጠብቁ ተመልክታችሁ ኮሜንት እና ላይክ በማድረግ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ላልተወሰነ ጊዜ የሐዋርያውን አገልግሎት በጋድ ግሬስ ኢትዮጵያ/apostolic ጳውሎስ በሚለው የዩቲዩብ አካውንት ብቻ የምንጭን መሆኑን ለማሳወቅ እንወዳለን። ሁላችሁም ሰብስክራይብ በማድረግ ከዚህ ቀደም የነበራችሁን ቤተሰባዊነታችሁን እንድትቀጥሉ በጌታ ፍቅር እንጠይቃችኋለን። ጂሰስ ወንደርፉል ቲቪ እንኮ የሱዲን ያደርጋል። ያ ሁላችሁ እንደምታቆኝ ሐዋርያ ሰይድ አንሳነኝ የየሱዲን ቅስራ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ። እንግዲህ ዛሬ ወደናንተ የቀረብኩ አንድ ነገር ይዤናውና ከዚህ በፊት ሁላችሁ እንደምታቁ የኛ ፌስቡክ አካውንት ይሁን ዩቲዩብ አካውንት ይሁን ሲታይ የነበረው ጂሰስ ወንደርፉል ኢንተርናሽናል ቸርች ህዝባር ፕሮፌሰር ሰይድ አንሳ በሚል እንደነበረ ሲታይ የነበረው በዚህ ማለት ነው። አሁን ደግሞ ከዛሬ ጀምሮ ማለት ነው የአሁን በእኛ የምታየው ለጊዜው ቀርቶ ማለት ነው ከዚህ በኋላ ጋድ ግሬስ ቲቪ ኢትዮጵያ ህዝባር አፖስትል ሊዲያ ጳውሎስ በሚለው ስለምታይ ሁላችሁም ማለት ነው ያን ሳብስክራይብ ማድረግ ማለት ያጀምራላችሁ። ምን ማለት ነው ጄዲሎ የምታይ ቀርቶ ማለት ነው ላልተወሰነ ጊዜ ከአሁን በኋላ ባለው ጊዜ ጋድ ግሬስ ቲቪ ኢትዮጵያ ህዝባር አፖስትል ሊዲያ ጳውሎስ በሚለው ማለት በአባቴ አካውንት እንድታይ ስለፈለኩ ዩቲዩብ ይሁን ፌስቡክ ይሁን ትዊተር አካውንት ይሁን ሁሉም ከእንግዲህ በኋላ በዛ ስለምታይ ለምን ጠፋ ከዚህ ፋይል ወይ ደግሞ ለምን ጠፋ እንዳትሉ ማና የምታይ ጉዳይ ሁሉ በዛ ስለምታይ የአፖስትል ሊዲያ ጳውሎስን ሳብስክራይብ በማድረግ በዛ ታያላችሁና ኦልሞስት አሁን በምታይ በዚህ ጽሑፍ ተጽፏል። በዚህ አካውንት ገብታችሁ ያንን ሳብስክራይብ አድርጋችሁ መጠቀም ትችላላችሁ። ድንቁ ኢየሱስ ድንቅ ያደርጋል። ከዛሬ ጀምሮ የምጫነው ፋይሎች ሁሉ ማነው በዛ ነው የምጫነው ማለት ደግሞ በአባቴ ፋይል ስለሚጫን በአባቴ አካውንት ስለሚጫን በዛ ታያላችሁ። መልካም ጊዜ ይሆናል። ድንቁ ኢየሱስ ድንቅ ያደርጋል።